ብፁዕ አቡነ ሄኖክ የሚመራው የአዲስ አበባ ሀገረ ስብከትና በብፁዕ አቡነ አብርሃም የሚመራው ጠቅላይ ቤተ ክህነት ዘንድ የተፈጠረው መካካር ተባብሶ ሁለቱም ተቋማት መንግስት ትኩረት እንዲሰጥ ጭምር ለየብቻቸው እየጠየቁ ነው። የአዲስ አበባ ሀገረ ስብከት በትላንትናው ዕለት ከተለያዩ የሀገረ ስብከቱ ገዳማትና አድባራት አስተዳዳሪዎች እንዲሁም ሌሎች አገልጋዮች ጋር ስብሰባ ያደረገ ሲሆን ጠቅላይ ቤተ ክህነት በበኩሉ በዚሁ ቀን እንዲህ ያሉ የአድማ ስብሰባዎችን አውግዞ መንግስት እንዲህ ያሉ ስብሰባዎችን እንዲያግድ እንደሚያሳውቅ ገልጿል። ዝርዝር መረጃዎች አሉን። ቻናላችን ተዋህዶ ዶክመንተሪን በመቀላቀል እንዲከታተሉን ግብዣችን ነው። ወደ መረጃዎቹ። የአዲስ አበባ ሀገረ ስብከት ባለፉት ሁለት ዓመታት የገጠሙትን ተግዳሮቶች በተመለከተ ከባለድርሻ አካላት ጋር ውይይትና ምክክር አደረገ። በጠቅላይ ቤተ ክህነት የተላከውን አጣሪ ኮሚቴ በተመለከተ ሐሳብ ሰጥቷል። የአዲስ አበባ ሀገረ ስብከት ባለፉት ሁለት ዓመታት የገጠሙትን ተግዳሮቶችና ከቅርብ ጊዜ ጀምሮ በተለያዩ አካላት እየቀረበበት ያለውን አቤቱታና ክስ በተመለከተ በሀገረ ስብከቱ ከሚገኙ አድባራትና ገዳማት አስተዳዳሪዎች፣ ጸሐፊዎችና ሂሳብ ሹሞች ጋር ውይይትና ምክክር በትላንትናው ዕለት አድርጓል። በውይይቱ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ባደረጉት የመክፈቻ ንግግር መስቀል ማለት ሁሉን አፋቅሮ የሚሰበስብ እንጂ የሚለያይ አይደለምና በመስቀሉ ፍቅር ተሰብስበን እግዚአብሔር ከፊታችን ያለውን ፈተና ሁሉ እንዲያሻግረን እየጠየቅን ሀገረ ስብከታችን ባሳለፍነው ሁለት ዓመታት ውስጥ በርካታ ችግሮች እንደገጠመው ይታወቃል። እናም በትዕግስትና በዝምታ ለመፍታት ስንታገል ቆይተናል። አሁን ግን ችግሮቻችንን ለመፍታት ተነጋግረንና ወስነን ወደ ቅዱስ ሲኖዶስ ለማቅረብ ለምእመናንም ሆነ ለራሳችን ተገቢውን አገልግሎት እንድንሰጥ ይህንን ውይይት ማድረግ አስፈልጓል ብሏል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ከሰሞኑ በሀገረ ስብከታችን ላይ እንዲደረግ የተባለው የማጣራት ሂደት ምንም ችግር የለውም፣ ነገር ግን አሁን ያለው ችግር እኛ ከመምጣታችን በፊት የተከሰተ ቢሆንም እኛ ችግሮቹን ለመፍታት ጥረት አድርገናል። ምርመራ መደረጉ ችግር የለውም፣ በየጊዜው በምስልና ድምፅ ይጣራል። እኛ ምንም መረጃ ከልክለን አናውቅም። ነገር ግን ሪፖርት ቀርቦልንም በማያውቅበት ሁኔታ ከማይመለከተው አካል የይጣራ ሐሳብ ሲመጣ አልተቀበልንም። ስለሆነም የዛሬው ውይይታችን መፍትሄ የምንፈልግበትና ከቤተ ክርስቲያን ጎን የምንቆምበት ጊዜ ነው በማለት በአምስት ዋና መወያያ ጉዳዮች በዝርዝር ውይይቱን አስጀምሯል። ከውይይቱ ተሳታፊ አባቶች እጅግ በርካታ ሐሳቦች የተነሱ ሲሆን በዋነኝነት በመጀመሪያ እስከ ዛሬ ሲጣራ የቆየበት ሪፖርት ይቅረብ፣ የማጣራት ሂደቱን ሁላችንም እንደግፋለን፣ ነገር ግን የሚያጣራው አካል ደረጃና ክብሩን የጠበቀ መሆን ስለሚገባው አጣሪ ኮሚቴ ተብሎ የተዋቀረው አካል መዋቅሩን ጠብቆ መጥቶ ማጣራት ይገባዋል ብሏል። ባለድርሻ አካል ሐሳብ የሚያቀርቡበት ጸድቆ የመጣው የሀገረ ስብከቱ ደንብ እንዲሻሻል የጉባኤው ተሳታፊዎች ጠይቋል። ሀገረ ስብከቱ ከሌሎች አህጉረ ስብከት ተለይቶ የሚደርስበት ጫና እንዲቆምና አገልግሎቱን በነጻነት እንዲሰጥ ጭምር የጉባኤው ተሳታፊዎች ጠይቋል። በየጊዜው የቅዱስ ሲኖዶስ ስብሰባን ተከትሎ የሚነሱ አልባልታዎች መቅረት እንደሚገባቸው፣ ጠቅላይ ቤተ ክህነቱ ከሕግ ውጭ ወደ ሀገረ ስብከቱ አድባራትና ገዳማት ጫና ማሳረፉ አግባብ አለመሆኑና በሚዲያ ለምእመናን የሚተላለፈው የተሳሳተ መልእክት እንዲቆም የሚሉና ሌሎች በርካታ ጥያቄዎችና ሐሳቦች ተሰጥቷል። በውይይቱ ማጠናቀቂያ ብፁዕነታቸው የቀረቡትን ጥያቄዎች ወደ ቅዱስ ሲኖዶስ እንደሚያቀርቡና እስከ መጨረሻው መፍትሄ እንዲገኝለት እንደሚያደርጉ ገልጿል። በመጨረሻም ባለ 12 ነጥብ የአቋም መግለጫ በማስፈርና ጉዳዩን የሚከታተል ኮሚቴ በማዋቀር ብፁዕነታቸው ቡራኬና ጸሎት ውይይቱ ተጠናቋል። በተያያዘም የአዲስ አበባ ሀገረ ስብከት ብልሹ አሰራርና ሙስናን እንዲያጣራ በጠቅላይ ቤተ ክህነት የተዋቀረው አጣሪ ኮሚቴ የማጣራት ስራው የደረሰበትን ደረጃ በተመለከተ በዚህ ዕለት ለጠቅላይ ቤተ ክህነት አስተዳደር ጉባኤ ሪፖርት አቅርቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደር ጉባኤ በአዲስ አበባ ሀገረ ስብከት የሚስተዋለውን የግብረ ሙስናና የመልካም አስተዳደር ችግሮችን እንዲሁም እሱን ተከትሎ በጠቅላይ ቤተ ክህነት የሚታዩ ክፍተቶችን በመመርመር የውሳኔ ሐሳብ ጭምር እንዲያቀርብ የተቋቋመው ኮሚቴ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ እስካሁን ያከናወናቸውንና ወደፊት የሚያከናውናቸውን ተግባራት በተመለከተ ሪፖርት አቅርቧል። ጉባኤውም በቀረበለት ሪፖርት ዙሪያ ሰፊ ውይይት ካደረገ በኋላ በቀጣይ ኮሚቴው በትኩረት ሊሰራባቸው የሚገቡ ጉዳዮች ዙሪያ ትኩረት ሰጥቶ እንዲሰራ መመሪያ ሰጥቷል። በተለይም የአዲስ አበባ ሀገረ ስብከት ምርመራን ተከትሎ ሀገረ ስብከቱን ለመገንጠልና የቤተ ክርስቲያን አካላት የሆኑ ምእመናን ሊያጣሩን አይገባም የሚለው ሐሳብ ቤተ ክርስቲያንን የሚከፋፍል ተግባር በመሆኑ ጉባኤው በጽኑ አውግዞታል። አጣሪ ኮሚቴው አስተዳደር ጉባኤው በሰጠው አቅጣጫ መሰረት ቤተ ክርስቲያንን ወደ ክብሯ ለመመለስ የሚያስችል መልኩ ተቋምን መሰረት በማድረግ ብቻ ቤተ ክርስቲያንን ሊታደግና ለውጥ ሊያመጣ በሚችል አግባብ ስራውን አጠናክሮ እንዲቀጥል መመሪያ በመስጠት የሚከተለውን ውሳኔ አስተላልፏል። የአስተዳደር ጉባኤው ፍላጎትም ሆነ የአጣሪ ልዑኩ ተልዕኮ በተለያዩ ሚዲያዎች የጠፋውን የቤተ ክርስቲያንን ክብር በማስመለስ ቤተ ክርስቲያናችንን ወደ ጥንተ ክብሯ መመለስ በመሆኑ
አንደኛ አሁን ያለንበት ወቅት 43ኛው አጠቃላይ ሰበካ መንፈሳዊ ጉባኤ የሚካሄድበት ወቅት በመሆኑና ጠቅላይ ቤተ ክህነቱም ይህ ታሪካዊ ጉባኤ በስኬት እንዲጠናቀቅ እየሰራ የሚገኝ በመሆኑ ጠቅላይ ጽህፈት ቤቱንና የቤተ ክርስቲያናችንን ሥራ የሚያደናቅፍ በአገረ ስብከቱና በአንዳንድ አድባራትና ገዳማት ኢመደበኛ የሆነ ሰላምን የሚያደፍርስ ሁከትን የሚያስከትል ምንም አይነት ስብሰባ እንዳይካሄድ ለአገረ ስብከቱ መመሪያ እንዲተላለፍ ሆኖ የሚመለከታቸው የመንግሥት አካላት ጠቅላይ ጽህፈት ቤቱ ዓለም አቀፍ ስብሰባ ለማካሄድ በዝግጅት ላይ መሆኑን በመገንዘብ ጉዳዩን በመከታተል እርምት እንዲያደርጉና የሕግ ከለላ እንዲሰጡ በደብዳቤ እንዲገለጽ ይደረግ። ሁለተኛ ቅዱስ ሲኖዶስ ከማጣራት ሂደቱ ተነስቶ ውሳኔ እስኪሰጥ ድረስ ከመሬት ኪራይ እንዲሁም ተመሳሳይ ከሆኑ የቋሚ ንብረቶች ጋር ተያይዞ ለሚደረጉ ውሎች እንዳይፈጸሙ ለሀገረ ስብከቱ ጥብቅ መመሪያ በጽሑፍ እንዲተላለፍ ይደረግ። ሶስተኛ በጠቅላይ ቤተ ክህነት አስተዳደር ጉባኤ በሀገረ ስብከቱ የተፈናቀሉ አገልጋዮችን እንዲያስመልስ ከተሰየመው ኮሚቴ ጋር በመነጋገር የተፈናቀሉ ሰራተኞችን ከመመለስ ውጪ በዚህ ሰበብ የሚደረጉ ቅጥሮችና ዝውውሮች ተቀባይነት የሌላቸው መሆኑ ታውቆ ምንም አይነት ቅጥርና ዝውውር እንዳይፈጸም ለሀገረ ስብከቱ ጥብቅ መመሪያ በጽሑፍ እንዲተላለፍ ይደረግ። አራተኛ ማጣራት ሂደቱን ተከትሎ ሀገረ ስብከቱ ጉዳዩን ለማድበስበስና የተለየ ስያሜ ለመስጠት ከሀገረ ስብከቱ የሥራ ኃላፊዎች ጀምሮ የአንዳንድ አድባራትና የገዳማት አስተዳዳሪዎችን፣ ጸሐፊዎችን፣ ሂሳብ ሹሞችንና ቁጥጥሮችን በመሰብሰብ የሚደረገው የአድማ ስብሰባ የቤተ ክርስቲያንን ክብር ዝቅ የሚያደርግና ለችግሩ መፍትሄ የማይሆን ከመሆኑም በላይ በሁሉም የቤተ ክርስቲያናችን ሕጎችና ደንቦች አድማ ማድረግ የተከለከለ መሆኑ ታውቆ ሀገረ ስብከቱ ከዚህ ድርጊቱ እንዲቆጠብ መመሪያ እንዲተላለፍ እንዲሁም የሚመለከተው የመንግስት የጸጥታ አካል ይህንን የአዲስ አበባ ሀገረ ስብከት ሕገወጥ ድርጊትን በተመለከተ ድርጊቱ ከጠቅላይ ቤተ ክህነቱ ዕውቅና ውጭ መሆኑን ተገንዝቦ አስፈላጊውን የሕግ ማስከበር ሥራ እንዲሠራ በደብዳቤ እንዲገለጽ ይደረግ። አምስተኛ አጣሪ ኮሚቴው አስተዳደር ጉባኤው በሰጠው አቅጣጫ መሠረት ቤተ ክርስቲያንን ወደ ክብሯ ለመመለስ በሚያስችል መልኩ ተቋምን መሠረት በማድረግ ብቻ ቤተ ክርስቲያንን ሊታደግና ለውጥ ሊያመጣ በሚችል አግባብ ሥራውን አጠናክሮ እንዲቀጥል ይደረግ በማለት ወስኖ የዕለቱ ስብሰባ በብፁዕነታቸው ጸሎት ተጠናቋል። መረጃዎቹን ከተዋሕዶ ሚዲያ ማዕከልና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ገጽ ላይ ያገኘናቸው። ከቅድስት ቤተ ክርስቲያን ሕጋዊ ዕውቅና ያልወሰዱ ማኅበራት ይታገዳሉ ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማኅበራት ማደራጃ ምዝገባና ቁጥጥር መምሪያ መስከረም 27 ቀን 2017 ዓ.ም ሕጋዊ ዕውቅና ለተሰጣቸው ማኅበራት የሥልጠና መርሃ ግብር አካሂዷል። በሥልጠናው የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የቅርስ ጥበቃ አስተዳደር የማኅበራት ምዝገባ ክትትልና ቁጥጥር መምሪያ ሊቀ ጳጳስ ብፁዕ አቡነ ዲዮስቆሮስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የሥራ ኃላፊዎች ብሎም ጥሪ የተደረገላቸው ማኅበራት ተገኝቷል። በመርሃ ግብሩ ሕጋዊ ዕውቅና የሌላቸው ማኅበራትን ከአገልግሎት እንደሚያግድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማኅበራት ማደራጃ ምዝገባና ቁጥጥር መምሪያ ጠቁሟል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የተሰናዳው የማኅበራት ማደራጃ ምዝገባና ቁጥጥር መምሪያ አስተዳደር ደንቡ በርካታ ጠቀሜታዎች ስላሉት ነው በአስገዳጅነት ወደ ተግባር እንዲገባ የተደረገው ተብሏል። በሥልጠና መርሃ ግብሩ ላይ በቀረበ ጽሑፍ ማኅበራት ለቅድስት ቤተ ክርስቲያን ዶግማ፣ ቀኖናና ታሪክ ባዕድ ከሆኑ ነገሮች ሁሉ መራቅ እንደሚገባቸው ተነስቷል። ከዚህ ባለፈም ማኅበራቱ ችግር ፈች እንዲሆኑ የተጠየቀ ሲሆን ከማኅበራቸው አስቀድሞ ለቅድስት ቤተ ክርስቲያን ተቆርቋሪ መሆንም ይጠበቅባቸዋል ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ውስጥ ማኅበራት ቤተ ክርስቲያኗ ከገጠሟት ችግሮች እንድትሻገር በማድረግ በኩል ከፍተኛ ሚና እንደነበራቸውም በሥልጠና መርሃ ግብሩ ላይ ተነግሯል ሲል ኢዮቲሲ ቲቪ ዘግቧል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ወቅታዊ የቅድስት ቤተ ክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።